ሰላም ጤና ይስጥልኝ። እንደምናችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችንን ከልባችን እጅግ አድርገን እናመሰግናለን። ሁላችንም በየነበርንበት በሰላም በደህንነት ተጠብቀን እንደገና ደግሞ ዛሬ ከእግዚአብሔር ቃል አብረን እንድንካፈል እግዚአብሔር ይህን እድል ስለሰጠን እኔም ከልቤ እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። እንግዲህ በዚህ በስድስት ቀን ውስጥ የእግዚአብሔርን ቃል ለማካፈል ይህ እድል ሲሰጠኝ በእነዚህ ቀናት ውስጥ በተሰጡኝ ስድስት ቀናት ውስጥ በስድስት ሴቶች እምነታቸው እጅግ ታላቅ የሆነ ሴቶች እግዚአብሔር እንዴት እንደሰራና እንደተጠቀመባቸው የሚያሳዩ ክፍሎችን እንመለከታለን። ከብሉይ ኪዳን ሶስት ሴቶችን መርጫለሁ፣ ከአዲስ ኪዳን ደግሞ ሶስት ሴቶችን እና ምንም እንኳን በዘመኑ ለሴቶች ትልቅ ስፍራ ባይሰጥም እነዚህ በተለያየ ቀን የምናያቸው ሴቶች ስማቸው እንኳን የተጠቀሰ ባይሆንም ነገር ግን ታላቅ ነገር በማድረጋቸው ወይም እምነታቸው ታላቅ በመሆኑ ብዙዎችን ያስደነቁ ክርስቶስንም ያስደነቁ ነበሩ። እንደዚሁም ነቢያት ዛሬም እኛን በእምነታቸው እጅግ የሚያስደንቁንን እህቶችን ታሪክ ነው እንድናይ የመረጥኩት እና በሉቃስ ወንጌል ዛሬ እንደው አጠቃላይ እንደ መግቢያ ሀሳብ አድርጌ ስናገር በመጀመሪያ በሉቃስ ወንጌል ምዕራፍ 24 ላይ ክርስቶስ ኢየሱስ ከሞተ ከተቀበረ በኋላ ተስፋ ቆርጠው እየተመለሱ ስለነበሩት ስለ ኤማውስ መንገደኞች ታሪክ ይናገራል። እንግዲህ ታሪኩ እንደምናውቀው ክርስቶስ በመንገድ ይገናኛቸዋል። እየተነጋገሩ ስለነበረው ነገር ይጠይቃቸዋል እንግዳ መስሎ። ከዛም የገጠማቸውን ነገር ሁሉ ይነግሩታል። ተስፋ መቁረጣቸውን፣ ተስፋ ያደረጉት እርሱ እንደነበረ፣ አሁን ምንም አይነት ተስፋ እንደሌላቸው እያሉ እያወሩ ያሳለፉትን ነገር ከነገሩ በኋላ ያለ እኔ የምፈልጋት ቁጥር እንግዲህ ከዚህ ከሀሳቤ ጋር የሚሄድ እንደዚህ ነው ያሉት ደቀ መዛሙርቶቹ። ደግሞም አሉ ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን፣ በሌላው ቁጥር አስደነቁን ይላል። በምንድን ነበር ያስገረሟቸው? ክርስቶስ ሕያው መሆኑን መልአኩ እንደነገራቸው ይህንን መልእክት ሮጠው ሄደው ያበሰሩት እነዚህ ሴቶች ነበሩ። ቀድመው የተገኙ ማልደው የተገኙ እንዲሁም ደግሞ አስገራሚና አስደናቂ የነበሩ ሴቶች ይላቸዋል እና በጣም ደስ ይለኛል ይህን ክፍል ሳየው እና እጅግ የሚያስደንቁ ሴቶች ነው በዚህ ሳምንት ውስጥ ታሪክ የምንመለከተው እና የዛሬውን የመጀመሪያውን ከብሉይ ኪዳን ሲሆን የወሰድኩት ከመረጥኳቸው ከሶስቱ በጣም የወደድኩትን ታሪክ ደግሞ ዛሬ ቀድሜ አካፍላችኋለሁ። በሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ ስላለች ሴት ስለ ሱናማይቷ ሴት ታሪክ ነው የምንመለከተው እና ይህች ሴት ቅድም እንዳልኳችሁ ስሟ አልተጠቀሰም፣ ሱናማይት እንደሆነች ግን ይናገራል። ያ ብቻ አይደለም፣ ታላቅ ሴት ይላታል። እንግዲህ ምናልባት ከዚህ ታሪክ በኋላ ይሆናል ይሄ ስያሜ ተሰጣት ኦር ከዛም በፊት የነበረው ሕይወቷ፣ ነገር ግን ታላቅ ሴት ነበረች። እንግዲህ መጽሐፍ ቅዱሳችን አውጥተን ከቁጥር 8 ጀምሮ እናነባዋለን። እንደዚህ ይላል፣ አንድ ቀንም እንዲሆነ ኤልሳዕ ወደ ሱነም አለፈ።
በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነት ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበር፣ መቅረዝ እናኑርለት። ወደ እኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ ይላል። እና እንግዲህ ይሄ የመጀመሪያው ክፍል የምናየው ይቺ ሴት ለዚህ ለእግዚአብሔር ሰው ለእግዚአብሔር አገልጋይ ያላትን ክብርና ያላትን በጎ ሀሳብ። እሱ አልጠየቃትም፣ ይሄንን አድርጊልኝ አላላትም። ነገር ግን በራሷ ተነሳሽነት ይሄን ሰው ስትመለከተው ግድ አለችው ነው የሚለው። ወደ ቤቷ እንዲገባ ልታስተናግደው ፈለገች፣ ያንን አደረገች። ያ ብቻ አልነበረም፣ ቀጠል ላረገች እና እንዲያውም ለምን አያርፍም በቤት አያርፍም ብላ በሰገነት ላይ ያዘጋጀችለትን ነገር ነው የምናየው። እና እጅግ በጣም ስለተደነቀ እንደዚህ አለ። ሎሌውንም ግያዝን ይህች ሱናማዊት ጥራ አለው። በጠራትን ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ አሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይንስ ለሰራዊት አለቃ ልንገርልሽ በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እንግዲህ ምንም ነገር የሚያስፈልገኝ ነገር የለም፣ ሁሉ ነገር አለኝ፣ ስለዚህ ምንም አልፈልግም ነው በሌላ አባባል። ምናልባት እቺ ሴት የጎደላት ነገር ሳይኖር ቀርቶ አይደለም። ነገር ግን ምናልባት ጎደለኝ የምትለው ነገር በዚህ ሰው ይሆናል ብላም አላመነች ይሆናል። እንግዲህ ታሪኩን ወደ በኋላ ስንመጣበት ኦር ደግሞ ሁሉ ነገር ስላላት እኔ ምንም የሚያስፈልገኝ ሰው አይደለሁም ነው ያለችው። ከዛ ግን እንደዚህ አለ። እርሱም እንግዲህ ምን እናድርግላት አለው። ለባሪያው ነው ለግያዝ ነው ይህን የሚለው። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለ። በጠራትም ጊዜ በደጃፍ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻ ትለምንሃለሁ አለችው። ሴቲቱም ጸነሰች። በዚያ ወራት በአዲስ ዓመት ኤልሳ እንዳላት ወንድ ልጅ ወለደች። ነገር ግን እሷ ምንድን ነበር ያለችው? በፍጹም አይሆንም አለችው። ለዚህ ነው ምናልባት ከዚህ የተነሳ ይሆናል ለብዙ ዓመት ተስፋ አድርጋለች ፈልጋለች። አሁን ግን ሁሉን ነገር ረስተዋለች፣ ትተዋለች። እንደሚያስፈልጋትም ምናልባት ረስተዋለች። እንደገናም ደግሞ ይሄ ነገር ይሆናል ብላም አላሰበች። ባሏ አርጅቷል ይላል። እንግዲህ የእሷን ሁኔታ አናውቅም። ነገር ግን ከዚህ በኋላ ምንም ነገር ይቀየራል ብላ ስላላሰበች ይሄን እንደ ችግር አድርጋ አስቀድማም አልተናገረችም። አሁን ግን ኤልሳ ችግሯን ጉድለቷን ካወቀ በኋላ ይሄንን ነገር ተናገራት። እኔ እዚህ ጋር በጣም ማየት ወደሚቀጥለው ከማለፌ በፊት ማየት የፈለግኩት ነገር ምንድን ነው? የመለሰችለት መልስ አይደለም አለችው። ጌታዬ እግዚአብሔር ሰው ሆይ ባሪያህን እንዳትዋሻ ትለምናለሁ። እኔ ተስፋዬ ሁሉ ተሟጦ አልቋል። ይሄ የማይሆን ነገር ነው። አሁን ግን ተስፋ ሰጥተኸኝ እንዳልጎዳ ምናልባትም የነበራቸው ወዳጅነት እንዳይቋረጥ ተስፋ አድርጌ ጠብቄ ባጣ ውሸት ቢሆን ይሄ ነገር መልካም አይሆንም። ስለዚህ ይቅርብኝ ነው ነገሩ፣ ይቅርብኝ አለች። ነገር ግን እሱ ተናግሯል። እግዚአብሔርን ታምኖ
ይሄ እንዲሆንላት ተመኝቶ ተናገረ። ያ ደግሞ ሆነ፣ በእግዚአብሔር ሆነ። ይሄ መልካም ነበር። አሁን ግን ከዚህ በኋላ እንደዚህ ሆነ። ሕፃኑም ማደገ። አንድ ቀንም እህል አጫጆች ወዳሉበት ወደ አባቱ ወጣ። አባቱንም ራሴን ራሴን አለው። እርሱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመችው፣ በሩንም ዘግታበት ወጣ ይችላል። ይሄ ከመጀመሪያው በጣም የከፋ ነገር ነበር። ይች ሴት ልጅ ፈልጋ አልጠየቀችም። ይሄ ሀሳቧና ጥያቄዋ ምኞቷ ሁሉ ከእሷ ጠፍቷል። አሁን ግን እግዚአብሔር ልጅ ሰጣት። በጣም ተደሰተች። ቤቷ በደስታ ተሞላ። አሁን ግን ከመጀመሪያው የበለጠ በቤቷ ሐዘን ሆነ። ያ የለመደችው ልጅ እጅግ የምትወደው አንድ ልጅ አጣች። ከዚህ የተነሳ በጣም ልቧ እንዴት ሊቆስል እንደሚችል መገመት አያቅተንም። ነገር ግን ከዚህ በኋላ ያለው ነው በጣም የሚያስደንቀው ነገር። እንግዲህ እኔና እናንተ ምናልባት ሰው ሞቶብን ምናክ ከሆነ ወይንም ሰው ሲሞት ምንድን ነው የሚደረገው? ምንድን ነው ቀጣዩ ስቴፕ? ምንድን ነው የሚሆነው? የሬሳ ሳጥን ይመጣል፣ ይገነዛል፣ የቀብር ስነ ስርዓት ለማድረግ መመካከር ይኖራል። ሌላም ሌላም ነገሮች ስርዓቶች ተደርገው እንዴት እንደሚሆኑ ማሰብ ነው። ቀጣዩ ነገር ሊሆን የሚችለው ይሄ ነው። ምክንያቱም በቃ ነገር አልቋል። ሰው ሞተ ማለት ነገሩ አለቀ ማለት ነው በእኛ አባባል። እዚህ ጋር ይቺ ሱናማዊት ሴት ግን ያደረገችው ነገር ሞተባት። ወስዳ የት ነው ያስተኛችው? አገልጋዩ ነቢዩ አልጋ ላይ አስተኝታ በሩን በልጇ ላይ ዘግታ ከዛ በኋላ እንደዚህ አደረገች ይላል። ባሏንም ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እመለስ ዘንድ አንድ ሎሌና አንድ አህያ ላክልኝ አለችው። እርሱም መባቻ ወይንም ሰንበት ያይደለ ዛሬ ለምን ትሄጅበታለሽ አለ። እርሷም ምን አለች ይላል? ደህና ነው፣ ሁሉ ነገር ደህና ነው። አህያውንም አስጭና ሎሌዋን ንዳ ሂድ፣ እኔ ሳላዝህ አታዘግየኝ አለችው። ፈጥና ወደዛ ወደ ነቢዩ ለልጇ መምጣት ምክንያት የሆነ ነቢይ ወደ እሱ ሄደች። ቀድሞም ምንም በሌለ ምንም ተስፋ በተቆረጠ ነገር ላይ ልጅን አገኘች። አሁን ደግሞ ተስፋዋ ባለቀ ጊዜ ደግሞ በሞተ ጊዜ ተስፋ ብላ ያንን ደስታዬ ብላ ያገኘችውን ነገር ባጣች ጊዜ ደግሞ አሁንም ምን ሊያደርግ ይችላል ብላ አመነች። ልጄ ሊመልሰው ይችላል። እርግጠኛ ነኝ ልትወቃቀስ አይደለም የምትሄደው፣ ወይንም ይሄ ለምን ሆነ ለማለት አይደለም። ይሄ ሁሉ ፍጥነት ይሄ ሁሉ አካሄድ፣ ምክንያቱም ታሪኩን እስከ መጨረሻ ስናይ እንመለከተዋለን እና ብላ በፍጥነት ወደ ነቢዩ ሄደች። እንዲሁም ሄደች ወደ እግዚአብሔርም ሰው ወደ ቀርሜሎስ ተራራ መጣች። የእግዚአብሔርም ሰው ከሩቅ ባያት ጊዜ ሎሌውን ግያዝን እንኋት ሱናማዊቲቱ መጣች፣ ትቀበላትም ዘንድ ሩጥና በደናሽ ነውን? ባልሽ ደና ነውን? ልጅስስ ደና ነው በላት አለው። እርሷም ደህና ነው አለች። ወደ ተራራውም ወደ እግዚአብሔር ሰው በመጣች ጊዜ እግሮቹን ጨበጠች፣ ግያዝም ሊያርቃት ቀረበ። የእግዚአብሔርም ሰው
ነፍሷ አዝናለችና ተዋት። እግዚአብሔር ያንን ለእኔ ሰውሮታል፣ አልነገረኝምም አለ። እርሷም በውኑ ከጌታዬ ልጅን ለመንኩን? እኔም አታታለኝ አላልኩህምን? አለችው። ግያዝንም ወገብህን ታጠቅ፣ በትሬንም በእጅህ ይዘህ ሂድ። ሰውም ብታገኝ ሰላም አትበል፣ እርሱም ሰላም ቢልህ አትመልስለት። በትሬንም በሕፃኑ ፊት ላይ አኑር አለው። ነገር ግን የሕፃኑ እናት ምን አደረገች? ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልተውህም አለችው። ተነስቶም ተከተላት ይላል። እንግዲህ እዚህ ላይ ደግሞ የምንመለከተው ነገር ይቺ ሴት ጉዞዋን ወደዚህ አገልጋይ ወደ እግዚአብሔር ሰው አደረገች። በመንገድ ማንም ቢጠይቃት ከባሏ ጀምሮ ኢብን ግያዝም ተልኮ ወደ እሷ ሲሄድ ሰላም ነው፣ በቃ ሁሉ ነገር ሰላም። እሷ የምትፈልገው መፍትሄ ወደሚሰጣት መድረስ ብቻ። በመሀል ብዙ ነገሮችን ብታወራ ጊዜ መጨረስ፣ ለአንዱ ብታስረዳ አንዱ ሊያሳዝናት ይችላል፣ አንዱ የተለያየ ነገር ሊላት ይችላል። ምንም አይነት ነገር ወደ ጆሮዋ ማስገባት አልፈለገችም። ምንም አይነት የሰው ሀሳብ መቀበል አልፈለገችም። ምናልባት ባለቤቷም መጀመሪያ ላይ ቢሰማ ኖሮ ሊያስቆማት ይችል ነበር። ነገር ግን መድረስ ወደሚገባት ቦታ እስክትደርስ ድረስ ነገሯን መግለጥ አልፈለገችም። ነገር ግን ትክክለኛው ቦታ ስትደርስ፣ ኤልሳ ጋር ስትደርስ ያላትን ነገር ተናገረች። አነጋገሯም እንዲያውም እንዴት ነበረ? እኔ እኮ ልጅ ስጠኝ አላልኩም፣ ቀድሞውንም ተናግሬያለሁ፣ እንዳትዋሸኝ እንዳላዝን ብያለሁ። ነገር ግን ይሄ ሆነ፣ ስለዚህ አለቅህም አለችው። አለቅም። ኤልሳ ግያዝን ልኮ በትሩን አስይዞ ነበረ ልጁ ጋር ልጁ ላይ እንዲያደርግና ሕያው እንዲሆን ነበር የፈለገው። ነገር ግን አይሆንም አለችው። እኔ አንተን አለቅህም። ምናልባት አልኩኝ፣ ምናልባት እኮ ነቢዩ ነው የተናገረው በትሬን ወስደህ በልጁ ላይ አድርጋል። ያ ሲሆን እኮ ልጁ ሊነሳ ይችላል። የእሷ እምነት ግን እዛ ላይ አልነበረም። በቃ እኔ የምፈልገው እንድትሄድ ነው፣ አለቅህም። ከዛም በኋላ ተከትሏት ሄደ ይላል። ታሪኩን ወደ መጨረሻ ስናመጣ ግያዝም ቀደማቸው፣ በትሩንም በሕፃኑ ፊት ላይ አኖረ። ነገር ግን ድምፅ ወይንም መስማት አልነበረ። እርሱንም ሊገናኘው ተመልሶ ሕፃኑ አልነቃም ብሎ ነገረው። አልተሳካም። አሁን ግን ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋ ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ፣ ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ። ተመልሶም በቤት ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም ወጥቶ ሰባት ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኖቹን ከፈተ። ግያዝንም ጠርቶ ይህችን ሱናማዊት ጥራ አለው። ጠራትም። ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጅ አላት። ገብታም በእግሩ አጠገብ ወደቀች፣ በምድርም ላይ ተደፋች፣ ልጇንም አንስታ ወጣች ይላል ታሪኩ። ስለዚህ እንግዲህ አሁን የታሪኩ መጨረሻ ምንድን ነው የሆነው? ይቺ ሴት እንደተመኘችው እንዳሰበችው ወደ ነቢዩ ኤልሳ ደረሰች። ዳግም እንደገና ልጇን ለማግኘት ከነበራት ናፍቆት የተነሳ ቅድም እንዳልነው ሀሳቧን ለማንም አልገለጠችም። ከቤቷ ጀምራ መንገድ ላይ ኢቭን ለባሪያው ለተላከው ባሪያ እንኳን ያን መግለጽ አልፈለገችም። ነገር ግን ለሚመለከተው ኤልሳ ጋር በደረሰች ጊዜ ነገሯን ተናገረች። እግዚአብሔርም ሰማት።
ታላቋ እምነቷ ዳግም እንደገና ልጇን ለራሷ ለማድረግ ቻለች ማለት ነው። እምነት፣ ታላቅ እምነት። ነገሮች ሁሉ ተስፋ በሌላቸው ጊዜ፣ ነገሮች ሁሉ በጨለሙ ጊዜ ሞተ ማለት አንድ ሰው የዛ ሰው ነገር አበቃ ማለት ነው። ነገር ሁሉ ባበቃና መቀበር መረሳት ይመጣ ነበር። ነገር ግን እንደገና ወደ ሕይወት ለማምጣት የወሰደችውን ቁርጠኝነት ያደረገችውን ያሳየችውን እምነት ነው የሚያሳየው። እምነት ማለት በዕብራውያን ምዕራፍ 11 ቁጥር 1 ላይ እምነትን ዲፋይን ሲያደርግ ምንላል? እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። እምነት የማናየውን ነገር ባዶ በሆነ ነገር ላይ ይሆናል ብሎ ማመን፣ በሞተ ነገር ላይ፣ ባበቃ ነገር ላይ በእግዚአብሔር መታመን። እንደው ዝም ብለን ቆም ብለን ስናስበው ቀላል ነገር አይደለም። ቀላል እርምጃ አይደለም የተወሰደው። ዝም ብሎ የሆነ ቅዠት አይደለም፣ ወይንም የሆነ ሙከራ አይደለም። በቃ ከውስጧ የፈለገችውን ነገር ከእግዚአብሔር እንደገና ልታገኝ የፈለገችው ነገር በእምነት ነው ያደረገችው። በቃ እዛ ደርሼ ነገሬን እስክናገር ድረስ ሄዳ ምንድን ያለችው? እኔ አለቅህም አለችው። የሙጥኝ አለችው። እግዚአብሔር እንዲህ አይነትን እምነት ይፈልጋል። በእግዚአብሔር ላይ ይህን ያህል መታመን ይጠይቃል። ከዚህም የተነሳ ዛሬ ይህ ታሪክ ለኛ ትልቅ ትምህርት ይሰጣል። ትልቅ ትምህርት ይሰጠናል። ብዙ ነገሮች ይኖሩናል። ሁላችንም ጥያቄዎች ይኖሩናል። ይሄ ነገር ከዚህ ወዲማ ሊሆን አይችልም፣ ይሄ ነገር ሊመለስ አይችልም ብለን የተውናቸው ብዙ ነገሮች ነው። የሚያስፈልጉን ነገሮች፣ እንደገና ህይወት ሊዘራባቸው የሚችል ነገሮች፣ ነገር ግን በቃ ብለን በራሳችን የዘጋ ናቸው። ይቺ ሴት እኮ ወስዳ ያን ልጅ ብትቀብረው በቃ ተዘጋ ማለት ነው። የዛ ልጅ ነገር ተዘጋ፣ አለቀ። ነገር ግን ኖ መቀጠል አለበት። እምነት ማለት ይሄ ነው። ያጣነውን ነገር እግዚአብሔርን የሙጥኝ ማለት፣ ጌታ ሆይ ትችላለህ፣ ያልነበረውን ነገር እንደነበረ ማድረግ የሚችል ተስፋ የተቆረጠበትን ነገር የሚሰጥ አምላክ ዛሬም ቢሞት አላዛርንም ሞቶ ተቀብሮ ሸቷል በተባለ ጊዜ እንደገና ህይወት የዘራ እግዚአብሔር በእያንዳንዳችን ህይወት ታሪክ ላይ በእያንዳንዳችን እንቆቅልሽ በሆነብን ነገር በእያንዳንዳችን በምንጸልይበት ርዕስ ውስጥ ይህ አይነት እምነት እጅግ አስፈላጊ ነው። እምነት ነገሮችን ይለውጣል። ከዚህ በመቀጠል በቀጣይ ቀናቶች ብዙ ታሪኮች እናያለን፣ በሴቶች በሚያስደንቁ ሴቶች። እነዚህን እኔ ድንቅ ሴቶች ብያቸዋል። የሚያስደንቁ በእምነት ታሪክን የለወጡ በእምነት እግዚአብሔርን በመጠማጠም ሊያጡት የሚችሉትን ነገር ደግመው ያገኙ ብዙ ሴቶች ታሪኮች አለና በቀጣይ ጊዜያትም ይሄን እንመለከታለን። እግዚአብሔር አምላክ ይርዳን። እንዲህ አይነት እምነትን እግዚአብሔር በሕይወታችን ያብዛልን። እግዚአብሔር ጸሎትን ይሰማል። ለእግዚአብሔር ሁሉም ቀላል ነው። ለእኛ ተራራ የሆነው ነገር በእግዚአብሔር ፊት ቀላል ነው። ለእግዚአብሔር ይቻለዋል። ጌታ ግን ያለው ምንድን ነው? ትንሽ እምነት ብትኖራችሁ፣ የሰና ፍጭታህን እምነት ቢኖራችሁ ይህን ተራራ ከዚህ ሂድ ብትሉት ይሄዳል። ብዙ ነገር አልተጠየቅንም። ትንሽ እምነት፣ እምነታችንን እግዚአብሔር ያበዛዋል፣ ትንሿን ያሳድገዋል። ስለዚህ እምነታችን በእግዚአብሔር ላይ ይሁን። ጸሎታችን ይሰማል። ነገራችን ይቀየራል።
የሞተው ነገራችን ህይወት ይዘራበታል። ያጣነውን ነገር እናገኛለን። መንፈሳዊ ህይወት ሊሆን ይችላል። ማንኛውም አይነት ጥያቄ ሊሆን ይችላል። እግዚአብሔር ይችላል። እግዚአብሔር ያደርጋል። ስለዚህ ግሩም ቃል እግዚአብሔር እናመሰግነዋለን። በሰማነው ቃል ደግሞ የምንኖርበትን ጸጋ እግዚአብሔር ያብዛልን። እግዚአብሔር አብዝቶ ይባርካችሁ። ላለው ደህና ቆዩ።